እዚህ በቴክኒክና ሙያ ስልጠና ኮሌጆች ጋር ተያይዞ እንግዲህ ሀገራችን የምትፈልገው በሰለጠነ የተማረ በተለያዩ ዘርፎችን ትፈልጋለች። ደግሞ ትኩረት ከቴክኒክ ከሙያ ጋር ተያይዞ ደግሞ እንግዲህ በርካታ ስራዎች የተሰሩ ነው የመጡት። አሰልጣኞች እንደዚሁ የወጡ እውቀት እያስጨበጩ ለተማሪዎች ሲመጡ ቆይተዋል። እና እንደዚሁ ከቴክኒክና ሙያ ትምህርትና ስልጠና ኢንስቲትዩት ጋር ተያይዞም ደግሞ በየአካባቢውም እንደዚሁ የቴክኒክና ሙያ ኮሌጆች ጭምር አሉ እስከ ወረዳ ድረስ። እና እነሱ ደግሞ በሙያው የሚያስፈልጉ ወጣቶችን በማምረት ረገድ እውቀት ጨብተው በየአካባቢያቸው ደግሞ በዚህ ዘርፍ ላይ ስራዎች እንዲሰሩ ትልቅ ስራዎች ሲከናወኑ እንደነበረ ይታወቃል። ነጻነትና የቴክኒክና ሙያ ዘርፍ እንግዲህ በኢትዮጵያ ለውጦች እያሳዩን የመጣው ነገር ግን አሁንም እንደሚያስፈልግ ከዚህ የበለጠ መሰራት እንደሚያስፈልግም ይታመንበታል። ና የኢትዮጵያ ቴክኒክና ሙያ ስልጠና ኢንስቲትዩትም ጭምርን ወደ ዩኒቨርሲቲነት እንዲያደግ ወደ ቴክኒካል ዩኒቨርሲቲነት እንዲያደግ የተፈለገበት አንደኛው እንትን ኢትዮጵያ የያዘችውን ልታደግ የፈለገችውን በዘርፉ ደግሞ የበለጠ ትኩረት ሰጥቶ ስራዎችን እንዲሰራ ለማድረግም እስከ ቴክኒካል ዩኒቨርሲቲንም ወደ ማቋቋም ድረስ ተደርሷል ማለት ነው። ምናልባትም እነዚህ ተቋማት በተለይ ብዙ ጊዜ እንደምናነሳቸው በእነዚህ ተቋማት ውስጥ የተሰሩ ስራዎችን እዚህ ላብነት ጤና ይስጥልኝ ኢትዮጵያ ላይ እናነሳለን እና ችግር ፈቺ የሆኑ የቴክኖሎጂ ውጤቶች የሚሰሩበት እንዲሁም ደግሞ ለአንድ ሀገር ብልጽግና ትልቅ ሚና ያላቸው የፈጠራ ስራዎች የሚወጡበት እንዲሁም ደግሞ የአንድን ሀገር ኢኮኖሚ ማንቀሳቀስ የሚችሉ የፈጠራ ስራዎች የሚመረቱበት ነው እና ምናልባትም አሁን ወደ ዩኒቨርሲቲ ደረጃ ማደጉ እነዚህ ስራዎች በተግባር መሬት ላይ ወርደው እንዲሰሩ ትልቅ በር ይከፍታል የሚል ሀሳብ እምነትም ይኖረናል እና ምናልባት ብዙ ጊዜ ግን ከዚህ ጋር ተያይዞ የሚነሱ ዋነኛ ጉዳዮች ምንድን ናቸው? በዚህ በተቋማት ውስጥ የሚሰሩ ችግር ፈቺ የሆኑ የቴክኖሎጂ ውጤቶችም ሊሆኑ ይችላሉ፣ የምርምር ስራዎችም ሊሆኑ ይችላሉ እና ወደ መሬት ወርደው ለውጥ ማምጣት ችለው እንዲሁም ደግሞ ኢኮኖሚውን በስፋት ማንቀሳቀስ ሲችሉ አናስተዋልም። ለዚህ ደግሞ እያንዳንዱ ማህበረሰብ እንደ አብነት ማንሳት እንችላለን፣ ለዚህ እንደ ችግር ለሚነሳ ጉዳይ ማለት ነው። ምክንያቱም ብዙ ጊዜ አሁን ከኮቪድ ጋር ተያይዞ የተሰሩ ችግር ፈቺ የሆኑ የፈጠራ ስራዎች ለአብነት መጥቀስ እንችላለን አይደለ? ማህበረሰቡ በቀላሉ አግኝቷቸው መጠቀም የሚያስችሉ በርካታ የፈጠራ ስራዎች ተሰርተዋል እና ምናልባትም በቀላሉ እነዚህ የፈጠራ ስራዎችን ማበረታታትና ኢኮኖሚውን ማንቀሳቀስ እንዲችሉ ማድረግ የሚችለው ማህበረሰቡ ውስጥ የተሰማራው አቅም ያለው ኃይል ነው እና እንዲሁም መንግስትም ነው እና ምናልባት እነዚህን ጥቅም ላይ ማዋል ትልቅ ስራ ይጠይቃል ብለን እናስባለን። ከውጭ የምናስገባቸውን እቃዎች በሀገር ውስጥ ከተሰሩ የፈጠራ ስራዎች አንዱን ወስደን ማበረታታት ብንችል እና ሌሎቹ ደግሞ ወደዛ መምጣት እንዲችሉ ማድረግ ብንችል ምናልባትም እነዚህ ችግር ፈቺ የሆኑ የቴክኖሎጂ ውጤቶች ትልቅ ለውጥ ሲያመጡ መመልከት እንችላለን። ብዙ ጊዜ ይሰራሉ፣ ግን ወደ ተግባር ላይ ትንሽ ክፍተቶች አሉባቸው እና ምናልባት እነዚህ ቴክኒክና ሙያ ተቋማት ብዙ ስራዎች ያሉባቸው ብዙ ስራዎች የሚወጡባቸው ነው እና ትኩረት ቢደረግም የተሻለ እንግዲህ ለዚህም ይመስላል ምናልባት አሁን የከፍተኛ ትምህርት ሚኒስቴር በዋነኝነት የመስኮችን ልየት አድርጎ ነበረ። ወደ 15 የሚሆኑ ዩኒቨርሲቲዎችን በአፕላይድ ሳይንስ እንዲሁም ደግሞ ወደ 8 የሚሆኑ ደግሞ በምርምር ስራዎች ላይ ሰፊ ስራ እንዲሰሩ ልየታ ተደርጓል። ወደ 2 የሚሆኑ ደግሞ በሳይንስና ቴክኖሎጂ ላይ፣ ከዛ ባለፈ ደግሞ በዋነኝነት ወደ 21 የሚሆኑ በአጠቃላይ ትምህርት ላይ ስራ እንዲሰሩ ነው። የቴክኒክና ሙያ ኮሌጆች የሚሰሯቸው የሚያከናውኗቸው ተግባራቶች ደግሞ ወደ መሬት ጠብ ብለው የህብረተሰቡን ችግር ይፈታሉ ተብሎ እንደሚታሰበው ያን ያክል መስራት ይጠበቃል ተብሎ ይታሰባል። አዎ፣ ከዚህ ጋር ተያይዞ ልናነሳ የወደድነው ጉዳይ ምንድን ነው? በተለይ በየአካባቢው ያሉ ተቋማት ከዚህ አንጻር በፈጠራ በቴክኖሎጂ ግኝቶች ድጋፍ ሲደረግላቸው ተማሪዎች የተሻሉ የፈጠራ ስራዎች ሲሰሩ ይታያሉ። ያው ቀደም ሲል እንዳነሳ ነው ብዙ ባይሆንም ማለት ነው። ከዚህ ረገድ የቴክኒክና ሙያ ኤጀንሲ ከፌዴራል ከቴክኒካል ዩኒቨርሲቲ ጋር በመተባበር የቴክኖሎጂና የፈጠራ ውድድር እውቅና የሚሰጥበት መድረክ አዘጋጅቷል እና ይህንን ተመልክተን ስንመለስ እንግዳ ጋር እንመለሳለን። በእርግጥ አሁን ይዘን የመጣ ነው ትልቅ በአንድ ጊዜ 20 ኪሎ መቁላት የሚችል በ15 ደቂቃ 20 ኪሎ መቁላት የሚችል ነው። በብዛት የሚሰራ ነው። ይሄኛውም መፍጮ በቀን እስከ 20 ኩንታል ድረስ መፍጨት የሚችል ነው። ያኛውም ጀነሬተር ስሪፌዝ የሚያመነጭና እነኚህ ማሽኖች የሚያንቀሳቅስ በትንሽ ጉልበት የሚሰራ አድርገን ነው ይዘን የመጣ ነው። እነኚህ ማሽኖች አሁን ለስራ የሚሆኑ ናቸው። ቆልተው አሽጎ ፈጭቶ ለሚሸጡ ግለሰቦች ድርጅቶች የሚሆን ነው።
በብዛት መስራት ይችላል ማለት ነው። ዋጋውም በጣም ቀላል ነው። አሁን ከውጭ የሚገቡት ከ800 ሺህ እስከ 5 ሚሊዮን ብር ድረስ የሚመጡ ናቸው። እኛ የማሽን ስራ የውጭ የሚመጣው እንዳለ ሙሉ የውጭን እንዲመስል አድርገን ነው ማንኛውን ማኔጅ ማድረግ የሚችል አድርገን ነው የሰራ ነው። ግን በዋጋ አንጻር ሲታይ ከ200 ሺህ ብር ባልበለጠ ሰዎች ገዝተው መጠቀም ይችላሉ። ይህ ማሽን የሚሰራው ለከተሞች ነው። ከተሞች አካባቢ የቆሻሻ አወጋገድ ስርዓታችን በዘመነ መልኩ ለመስራት የሚያስችል ነው። ምክንያቱም አሁን በከተሞች አካባቢ የህዝብ ቁጥር ብዛት እየበዛ ነው ያለው። ስለዚህ ከእያንዳንዱ ሰው ቤት የሚወጣ የቆሻሻ መጠንም በዛው መጠን ይበዛል። ስለዚህ ከተሞቻችን ለአይን ጽዱ እየሆኑ አይደሉም። ስለዚህ በቀላል መንገድ በእጅ ንክኪ ነፃ በሆነ መንገድ ፒክ እያደረገ እያነሳ ራሱ ላይ ጭኖ በቀላሉ የሚያስወግድ ማሽን ይሰራው። ኦኬ፣ እኔ አሁን በዋናት ምደግፍ የምጠብቀው ድጋፍ የማቴሪያል ድጋፍ፣ የተወሰነ ደግሞ የፋይናንሻል ድጋፍ ባገኝ ይህንን ማሽንም በተጨማሪም ደግሞ ከዚህም ለየት ያለ ማሽኖችን የመስራት ራዕዩ አለኝ፣ እቅዱ አለኝ። እንደ ሀገራችን በጣም ችግር እየሆነ የመጣው እምቦጭ አረም ነው። እምቦጭ አረም በየቦታው አሁን አለ። ሰው የሚያውቀው ጣና ላይ ብቻ እንደሆነ ነው፣ ግን ሞር አካባቢው ላይ ብዙ ሀይቆች አሉ። እነዚህ ሀይቆች ላይ እምቦጭ አረም ብቅ እያለ ነው። አሁን እንደኛ አካባቢ አባያ የምትባል ትንሿ ወንዝ አለች። በሷ ላይም የተወሰነ እምቦጭ አረም የጀመረበት ሁኔታ አለ። ሌላ ደግሞ እዚህ ዝዋይ አካባቢ አርባ ምንጭ አካባቢ የጀመረበት ሁኔታ አለ። ጣና ሄደን ካየን በኋላ ያሰብነው ምንድነው፣ መጀመሪያ ማንቂያ ብቻ ነበረ። አሁን የእኛ ማሽን ይነቅላል፣ ከዛ በኋላ ይፈጨዋል። መፍጫ አለው። ከፈጨ በኋላ ቀጥታ ወደ ውጭ ወጥተን እናስወግዳለን። የተወገደው ደግሞ ምጣል አይደለም፣ ወደ ውጭ ይወጣል፣ ይወገዳል፣ አንድ ቦታ ላይ ይከማቻል። ከተከማቸ በኋላ ያ የተፈጨው እንደገና ከሰል የሚሆንበት ውጤቶች አሉ። ሌላ ደግሞ መዳበሪያ የሚሆንበት ሁኔታዎች አሉ። ያን የተለያዩ ምርምሮችና ጥናቶች የሚያሳዩት ሁኔታ አለ። አሁን እኛ ቀድ ነው ቀጥታ እምቦጭ አረም እነቅላለን። ከነቀለን በኋላ እንፈጨዋለን። ከተፈጨ በኋላ ለተለያዩ ወጣቶች ስራ እድል ይፈጥራል የሚል እቅድ አለን። እሺ፣ እንግዲህ ይቺ የሰራኋት ባለ ሶስት እግር በኤሌክትሪክ የምትሰራ ተሽከርካሪ ነች። ይሄ አንድ ጊዜ ቻርጅ አድርገን እስከ 45 ኪሎ ሜትር ድረስ እንሰራበታለን። አንድ የቻርጅ ለማድረግ ከአምስት ብር የሚበልጥ ወጪ የላትም። ስለዚህ የነዳጅ ፍጆታን ትቀንሳለች ማለት ነው። እንዲሁም ደግሞ ከውጭ የሚመጡት ከፍተኛ የውጭ ምንዛሪ ይፈልጋሉ። በአብዛኛው ሁሉንም ፓርታቸው ተሰርቶ እዚህ መገጣጠም ብቻ ነው የሚሰሩት። እዚህ ደግሞ በራሳችን አቅም መስራት የምንችል ነው። የተወሰኑት እቃዎች ከውጭ ይመጣሉ፣ እንደ ኮንትሮለር፣ ሞተር የመሳሰሉትን እናመጣለን። ከዛ ውጭ ግን ሌሎቹ በአጠቃላይ አገር ውስጥ በምንገኛቸው በአገር ውስጥ ፋብሪካ በሚሰሩ ብረቶች የተሰራ ነው። ስለዚህ ይሄ ለብዙ በተለይ በቴክኒክና ሙያና በኢንጂነሪንግ ለተመረቁ ልጆች የስራ እድል መፍጠር ይችላል። አሁን ሁሉንም ፓርቶች እኔ ነኝ የሰራሁት። ወደፊት ግን የቀለም ቀቢ ስራ ለብቻው ይሆናል፣ የቦዲ ስራ ለብቻው ይሆናል፣ የብየዳ ስራ፣ የማሽኒንግ ስራ፣ የኤሌክትሪክ ስራ፣ እነዚህ ሁሉ በየዘርፉ ሆነው የሚሰሩ ይሆናል ማለት ነው። ወደ ህብረተሰቡ ለማስፋፋት የሚጠቅመው የተሰሩትን በፕሮቶታይፕ ምንላቸውን የተሰሩ ስራዎችን ለህብረተሰቡ እንዲደርሱ ያው እይታ ነው፣ የመጀመሪያው እይታ ነው። ከታየ በኋላ ይህንን እየቀዱ እየወሰዱ ፕሮቶታይፕ ነው የሚሰራው። እንግዲህ በቴክኒክና ሙያ ዘርፉ የሚሰራው በዋነኛነት ፕሮቶታይፕ ነው፣ አንድ ወይም ሁለት ነው። ከዛ በኋላ አብዢዎች የምንላቸው አሉ። እነዚህ አብዢዎች ይህንን ወስደው ለህብረተሰቡ ጥቃቅና አነስተኛ ኢንተርፕራይዞች ጋር በመተባበር ህብረተሰቡ እንዲወስዳቸው እንዲጠቀምባቸው ማድረግ ነው የመጨረሻው ግቡ። ህብረተሰቡ ተጠቅሞባቸው ህብረተሰቡ ደግሞ የሀገሪቱን ኢኮኖሚ የማሳደግና ከግለሰብ አንስቶ እስከ ሀገር ድረስ ያለውን ኢኮኖሚ ውስጥ የራሳቸውን ድርሻ እንዲወጡ ማድረግ ብለን ነው የምናስበው። ተመልሰናል። ቆይታ እናደርጋለን። በዚህ ጉዳይ ላይ ቆይታ ለማድረግ ስቱዲዮ እንግዳ ጋብዘናል። እንግዳችን የኢትዮጵያ ቴክኒካል ዩኒቨርሲቲ ፕሬዚዳንት የሆኑት አቶ ተሻለ በሬቻ ናቸው። ስለመጡ እናመሰግናለን። እኔም አመሰግናለሁ ስለጋበዛችሁ። መልካም። አቶ ተሻለ እንግዲህ በዋነኝነት እንደሚታወቀው የኢትዮጵያ ቴክኒክና ሙያ ኢንስቲትዩት ነበረ። ከእሱ ደግሞ በዋነኝነት በ2013 ነው የእናት ዩኒቨርሲቲ ያደገውና ወይም ዩኒቨርሲቲ የሆነው። የመጀመሪያ ጥያቄያችን የሚሆነው የቴክኒካል ዩኒቨርሲቲው መቋቋም ምን አይነት ፋይዳ ይኖረዋል? እንግዲህ ሁላችሁም እንደምታስታውሱት የቴክኒክና ሙያ ትምህርትና ስልጠና ዘርፉ ከጀመረ በርካታ ዓመታትን አስቆጥሯል።
በአጠቃላይ በትምህርትና ስልጠና ዘርፍ ያሉ ችግሮች ምንድን ናቸው የሚለውን ለማወቅ ባለፉት 3-4 ዓመታት የትምህርትና ስልጠና ፍኖተ ካርታ ጥናት ተደርጎ ነበር። በዛ የትምህርትና ስልጠና ፍኖተ ካርታ ጥናት ከተለዩ ጉዳዮች አንዱ የቴክኒክና ሙያ ትምህርትና ስልጠና ዘርፉ እስከ መካከለኛ ደረጃ ድረስ ከደረጃ 1 እስከ ደረጃ 5 ካስተማረ በኋላ ወደ ላይ በከፍተኛ ደረጃ የሚቀጥልበት ሁኔታ አልነበረም። ይሄ ደግሞ የቴክኒክና ሙያ ትምህርትና ስልጠና ዘርፉ ዴድ ኢንድ እንዲሆን ወይም እስከ ላይኛው ድረስ እስከ ፒኤችዲ ድረስ የሚያስተምርበትን እድል የከፈተ አልነበረም እና ይሄ የቴክኒክና ሙያ ትምህርትና ስልጠና ዘርፉን ኢሜጅ ወይም ገጽታ በእጅጉ ጎድቶታል። ዜጎች ቴክኒክና ሙያን የመጀመሪያ ምርጫቸው እንዳያደርጉ አርጓቸዋል። ሰው ለዜጎች እድል ሊከፈትላቸው ይገባል። በአካዳሚክ ትምህርትም መሄድ የሚፈልጉ በዛ መሄድ ይችላሉ። በቴክኒካል ትምህርትም ደግሞ እስከ ላይ ድረስ መሄድ የሚፈልጉ ዜጎች በዛ መንገድ መሄድ አለባቸው የሚል ምክር ሀሳብ ቀርቦ ነበረ። ያንን ምክር ሀሳብ ተከትሎ ነው እንግዲህ የመጀመሪያው ቴክኒካል ዩኒቨርሲቲ በኢትዮጵያ የኢትዮጵያ ቴክኒካል ዩኒቨርሲቲ ከዚህ ከካቲት ወር ጀምሮ በሳይንስና ከፍተኛ ትምህርት ሚኒስቴር እንዲቋቋም የተደረገው ማለት ነው። መልካም። ምናልባትም ወደ አውደሪውና ወደ ውድድሩ እንምጣና ለሁለተኛ ጊዜ ነው አይደል ተዘጋጀው? የዚህ አውደሪ ወይም ደግሞ ውድድር የቴክኖሎጂ ፈጠራ የሚታይበት ነው እና በዋናነት ከመጀመሪያው ሁለተኛ ላይ ሲዘጋጅ የራሱ የሆነ አላማ ይኖረዋል እና ምንድን ነው አላማው? እንግዲህ ይሄ የሁለተኛው የቴክኖሎጂ የክህሎት እንደዚሁም ደግሞ የተግባራዊ ጥናትና ምርምር ሶስት ነገሮች ላይ ነው ውድድር እየተካሄደው። ከዚህ ጎን ለጎን ደግሞ በየተቋማቱ የተሰሩ የቴክኖሎጂ ኤግዚቢሽኖች፣ ጎን ለጎን ደግሞ ቴክኒክና ሙያ ላይ ያሉ ችግሮች ምንድን ናቸው የሚል የተለያዩ ሲምፖዚየሞችን ነው ስናካሄድ የነበር ነው ለስድስት ቀናት ባለፉት ከ12 እስከ 17። በእነዚህ ጊዜያት ላይ የተከናወኑ ነገሮችን እንግዲህ ስናይ ለሁለተኛ ጊዜ ነው እንዳላችሁት። አንደኛው ላይ አካሄደን ነበር ከሁለት ዓመት በፊት። የዘንድሮ ስናካሄድ መሪ ቃሉ የክህሎት ያለው ዜጋ ለኢትዮጵያ ብልጽግና የሚል መሪ ቃል ይዘን ነው ያካሄድ ነው። ይሄ ኦብጀክቲቭን ስናይ ሶስት ኦብጀክቲቭ ነው ዋና ዋና የሚባሉት ሶስት ኦብጀክቲቮች አሉት። አንደኛው እንግዲህ የቴክኒክና ሙያ ትምህርትና ስልጠና ጥራት እንደማንኛውም አጠቃላይ የትምህርት ጥራታችን የሚፈልገው ደረጃ ላይ አልደረሰም። ሶ በዜጎች መካከል፣ በተማሪዎች መካከል፣ በመምህራን መካከል በየጊዜው የሚደረጉ ጤነኛ የሆኑ ውድድሮች የትምህርት ጥራቱን የማሻሻል አቅም ይኖራቸዋል ብለን ስላሰብን አንዱ የትምህርትና ስልጠና ጥራቱን የማሻሻል ኦብጀክቲቭ ነው ያለው። ሁለተኛው ደግሞ ቅድም እንደገለጽኩት የቴክኒክና ሙያ የትምህርትና ስልጠና ዘርፍ በርካታ ዜጎች የሚገቡበትና የስራ እድልም የሚፈጥሩበት ህይወታቸውን የሚመሩበት ዘርፍ ስለሆነ ይሄን ዘርፍ ለህዝቡ በማስተዋወቅ የገጽታ ግንባታ በመስራት እዛ አካባቢ ያለውን የግንዛቤ ችግር የመቅረፍ ነው። ሶስተኛው የፈጠራ ባለቤቶችን ለማበረታታት ነው። የፈጠራ ባለቤቶችን በማበረታታት ከገንዘብ ተቋማት ጋራ፣ ከንግድ ተቋማት ጋራ በማገናኘት እነዚህ የፈጠራ ሀሳቦች በቀላሉ ወደ ገበያው ወደ ኮሜርሻል ወደ ሆነው ነገር እንዲቀየሩ ለማድረግ ነው። እነዚህ ሶስት ዋና ዋና ጉዳዮችን ይዘን ነው እያካሄድ ነው። ከመጀመሪያው ቴክኖሎጂ ውድድር ወይም ክህሎት ውድድር የአሁኑ በእጅጉ ይለያል። በጣም ትላልቅ የፈጠራ ሀሳቦች የቀረቡበት ነው። በአይነታቸውም በጥራታቸውም ደረጃ ስናይ በጣም ውጤታማ የሆኑ ቅድምም በምስሉ እንዳያችሁት በቀላሉ ወደ ተግባር መተርጎም የሚችሉ አንዳንዶቹ ኦልሬዲ ስራ ውስጥም የገቡ ናቸው። እነዛን በማበረታታት መጠነኛ የሆነ የገንዘብ ሽልማትም ጭምር የቁሳቁስ ሽልማትም ጭምር በማድረግ በዋናነት ደግሞ በዚህ አውደ ርዕይ ላይ የተለያዩ የግል ተቋማት፣ የዘርፍ ማህበራት ምክር ቤቶች፣ የንግድና ኢንዱስትሪ ሚኒስቴር እና ሌሎችም አካላት እንዲገኙ በማድረግ ከዛ እነዚህ ሀሳቦች ወደ ቢዝነስ እንዲቀየሩ የማድረግ ስራ ነው ማለት ነው ዋና አላማ። እንግዲህ ያው በልዩ ትኩረት አስባችሁ እያከናወናችሁት ያለው ተግባርስ ምንድን ነው? በተለይ አሁን ሲያነሱ እንደነበረው ችግር ፈች የሆኑ የቴክኖሎጂ ውጤቶችም አዳዲስ ስራዎችም ይመጣሉ፣ በወጣቶችም በአሰልጣኞችም ጭምር ማለት ነው። እና እነሱ ጋር ትኩረት ሰጥታችሁ ልዩ ድጋፎች አሉ? አዎ፣ እንግዲህ ከኦብጀክቲቭ ነው ቅድም ካልኩት ነው የምነሳው። አንደኛው
አሁን የክህሎት ውድድር ተካሂዷል። በተማሪዎች መካከል ተካሂዷል፣ በመምህራን መካከል ተካሂዷል። ለምሳሌ ከዛ ክህሎት ውድድር አንድ ፕሮጀክት ይሰጣቸዋል። ተማሪዎቹ ወይም መምህራኖቹ ይሰሩታል። ያንን ፕሮጀክት ፐርፌክት አድርጎ የሰራው ማን ነው የሚለውን ነገር ነው ዞሮ ዞሮ። እና ያ የስልጠና ጥራታችን ታች ላይ ምን እንደሚመስል ያሳየናል ማለት ነው። ከዛ ተነስተን ካሪክለሙ ላይ ችግር ካለ ወይም የመምህር ክህሎት ላይ ችግር ካለ ወይም የአሰለጣጠን ዘይቤው ላይ ችግር ካለ እሱን የማሻሻል ስራ እንሰራለን። ሁለተኛው የቀረቡ ቴክኖሎጂዎች አሉ። እነዚህ የፈጠራ ስራዎች አሉ። እዚህ የፈጠራ ስራዎች ኮሚቴ ነበረ፣ ያንን የፈጠራ ስራ ሲገመግም የነበረ ስድስቱንም ቀን በኮሚቴ ሲገመገሙ ነበረ። ኮሚቴዎቹ የለያቸው ችግሮች አሉ፣ የስኪል ጋፖች አሉ። ለምሳሌ አንዳንዱ የፊኒሽንግ ላይ የሆነ ችግር ሊኖርበት ይችላል፣ ኦር ፈንክሽናሊቲ ላይ የሆነ ችግር ሊኖርበት ይችላል። ወደ ኮሜርሻላይዜሽን ሲገባ ምን ያህል በዘላቂነት ሰስቴናብል ሆኖ ሊሄድ ይችላል የሚለውን ሁሉ በመገምገም አንዳንድ እርማቶችን በማድረግ ወደ ቢዝነስ ቅድም እንዳልኩት የመቀየር ነው ማለት ነው። ሶ የራሳችንንም ስራ የምናይበት ነው የሚሆነው። አሁን ለምሳሌ የእኛ ዩኒቨርሲቲ በዋናነት የሚሰራው የቴክኒክና ሙያ ትምህርትና ስልጠና መምህራንን ነው የሚያሰለጥነው፣ አመራሮችን ያሰለጥናል። ሰልጣኞች እንግዲህ እነዚህ መምህራኖች ያስተማሯቸው ሰልጣኞች ወይም ተማሪዎች ናቸው ወደዚህ ውድድር የመጡት። ሶ የእኛም ውጤት የምናይበት ነው ማለት ነው። የአሰለጣጠን መምህር አሰለጣጠን ስርዓታችን ችግር ያለበት ከሆነ የመምህር አሰለጣጠን ስርዓታችንንም የምናሻሽልበት ሁኔታ የምንፈጥርበትና እንደ ኢሜጅ የምንጠቀምበት ነው እና በጣም ጥሩ ነገር ያገኘንበት ነው የዘንድሮ ክህሎት ውድድር። መልካም። የመጨረሻ እናድርገውና በተለይ አሁን ወደ ስራ የገቡም የቴክኖሎጂ ውጤቶች አሉ ብለዋል ቀደም ሲል እና እነዚህ ወደ ስራ የገቡትን ለማሳደግ ውጤታማ እንዲሆኑ በስራ ላይ ምን አይነት ድጋፍ እያደረጋችሁ ነው የምትገኙት? ድጋፍ የምታደርጉ ከሆነ ሌሎችም ወደ ስራ እንዲገቡ ምንድን ነው እየሰራችሁ ያላችሁት? አዎ፣ እንግዲህ በሁለት መልክ ድጋፍ እናደርጋለን። አንደኛው እነዚህ የፈጠራ ሀሳቦች ወደ ቢዝነስ እንዲቀየሩ የስታርታፕ ሰፖርት ማድረግ ነው። የተለያዩ የስታርታፕ ሰፖርቶችን እናደርጋለን። ከዛ በተጨማሪ ግን የቴክኒክና ሙያ ትምህርትና ስልጠና ዘርፉ እንደ ዘርፍ የኢንዱስትሪ ኤክስቴንሽን አገልግሎት የሚባል አለ። ልክ የግብርና ኤክስቴንሽን አገልግሎት ወይም የጤና ኤክስቴንሽን አገልግሎት እንደሚሰራው የኢንዱስትሪ ኤክስቴንሽን አገልግሎት በቴክኒክና ሙያ ትምህርትና ስልጠና ተቋማት ይሰጣል። ይሄ ምንድን ነው? ወደ ስራ የገቡትን በስራ ላይ የገጠማቸውን ችግር ለምሳሌ የኢንተርፕረነርሺፕ ከሆነ ከገበያ ጋር መተሳሰር ላይ ችግር ካለባቸው ያንን ክህሎት የመድፈን ስራውን መስራት ላይ አክቹዋል ስራውን መስራት ላይ ቴክኒካል ክህሎት የሚጎላቸው ከሆነም የቴክኒካል ሰፖርት በማድረግ ስራውን የሚሰሩበት ቴክኖሎጂም የቸገራቸው ከሆነ ያንን የቴክኖሎጂ ክፍተት ምናልባት ከውጭ የሚመጣ ከሆነ ሀገር ውስጥ በመስራት በማቅረብ እና ደግሞ የስራ ቦታቸውን ምቹ ከማድረግ አንጻር ተግባር ላይ ያዋል ነው አለ። የኢትዮጵያ ካይዝን ኢንስቲትዩት የሚባል አለ በኢትዮጵያ። እዛ የሰለጠኑ መምህራኖቻችን አሉ። እነዛ መምህራኖች ሄደው የስራ ቦታቸውን ምቹ በማድረግ እና ውጤታማ ፕሮዳክቲቭ እንዲሆኑ የማድረግ ስራዎች እንሰራለን እና በዋናነት የኢንዱስትሪ ኤክስቴንሽን አገልግሎት በመስጠት ነው እነዚህን ወደ ቀጣይ ደረጃ የማሳደግ ስራ የሚሰራው ማለት ነው። የኢትዮጵያ ቴክኒካል ዩኒቨርሲቲ ፕሬዚዳንት አቶ ተሻለ በሬቻ ለጊዜዎት እጅግ በጣም እናመሰግናለን። እጅግ አመሰግናለሁ። መልካም ቀን። ቀኑን በዚክር አሊፍ ብለው ሲጀምሩ በእያንዳንዱ እርምጃው ህልሞን እያሰላሰሉ ሲጓዙ በተሰማሩበት የሙያ መስክ ሲጥሩ ሲደክሙ ማህበረሰቡን ሲያገለግሉ ኑሮን ለማሸነፍ የሚያልፉትን የህይወት ውጣ ውረድና የነገ ህልሞን ተረድተን እኛም የተሟላ የባንክ አገልግሎትን ከታማኝነትና ቅንነት ጋር የሸሪያውን መርህ መርሃችን አድርገን ሙሉ በሙሉ ከወለድ ነፃ የባንክ አገልግሎት ብቻ በሚሰጡ መስኮቶቻችንና ልዩ ከወለድ ነፃ ቅርንጫፎቻችን በኩል ሀቅዎን በሐላል መንገድ ጠብቀን ለሚያስፈልገው ድጋፍ ከጎኖ ሆነን ስናገለግሎ አማናውን ጠብቀን በኢክላስ የሚገኙ ኢኮኖሚያዊ ጥቅሞችን ከአዋሽ ኢክላስ እንደሚያገኙ በመተማመን ነው። ሀቅዎን በሐቂቃ አዋሽ ባንክ። ጤና ይስጥልኝ። ኢትዮጵያችን አሁንም ቀጥሏል። የትራፊክ ዘገባ ላይ ደርሰናል። የትራፊክ ዘገባን ስፖንሰር ያደርገው አዋሽ ባንክ ነው። እናመሰግናለን። እዚህ አንድ የስራ ኃላፊ ይገኛሉ። በዋነኝነት ከዚህ ከትራፊክ ጋር ተገናኝቶ ማብራሪያ ሊሰጡን ነው። በአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ምክትል ዋና ዳይሬክተር ናቸው አቶ ብርሃኑ ግርማ። በቅድሚያ በጣም እናመሰግናለን ስለመጡ።
አመሰግናለሁ። መልካም። የዛሬ ትራፊክ ጉዳያችንን በተለይ በአዲስ አበባ የትራፊክ ቅጣት ክፍያ በሞባይል እንዲተገበር መደረጉን እናነሳለን እና የትኛውንም አይነት የትራፊክ ቅጣት በዚህ በሞባይል ለመተግበር ተወስኗል እና ስለዚህ ቴክኖሎጂ እናንሳ እስኪ መጀመሪያ። እሺ፣ አመሰግናለሁ። በትራፊክ ማኔጅመንት ኤጀንሲ ያው በዋናነት አደጋውን ለመቀነስና የእንቅስቃሴውን የተሻለ እንዲሆን ለማድረግ የተለያዩ ስራዎች ይሰራሉ። ከዛ ውጭ ደግሞ በትራፊክ እንቅስቃሴው ላይ ከስርዓቱ ወይም ደግሞ ከትራፊክ ደንብ ውጭ የሚንቀሳቀሱ አካላት በአግባቡ ቅጣት እንዲከናወንባቸውና ከሲስተም እንዲወጡ የማድረግ ስራዎች ነው እየተሰራ ያለው። ያንን ፋሲሊቴት ለማድረግ ወይም ደግሞ ተደራሽ ለማድረግ የተለያዩ አማራጮችን እየተጠቀሙ ነው። በተለይ የትራፊክ ቅጣት አሰባሰብን በተመለከተ ባሉን ቅርንጫፎች እንዲሁም ደግሞ በአምስት ባንኮች ላይ የመስኮት አገልግሎት እየሰጠን ነው የምንገኘው። ነገር ግን ዋናው አገልግሎቱ ላይ ተደራሽ እንዲሆን ወይም ደግሞ ቀልጣፋ እንዲሆን ሁሉም ሰው የሄደ ባንክ ላይ እንዲከፍል ኤክስፔክት አይደረግም እና ሁሉም ስፖት ላይ ሆነው ወይም ደግሞ እዛው የተቀጣበት ቦታ ላይ የክፍያ ስርዓቱን የሚያከናውንበት ስራዎችን ለመስራት ለባለፉት አንድ አመታት የተለያዩ ስራዎች ይሰሩ ነበር፣ በሁሉም ባንኮች እንዲሰራ። ከዛ ውስጥ ንግድ ባንክ፣ አዋሽ ባንክ፣ ዳሽን ባንክ፣ አቢሲኒያ ና የኦሮሚያ ህብረት ስራ ባንክ የተለያዩ ስራዎችን እየሰሩ ነው ያሉት። ከዚህ ውስጥ እንዳጋጣሚ በቅድሚያ በሞባይል አፕሊኬሽን የክፍያ ስርዓቱን ለማከናወን የኦሮሚያ ህብረት ስራ ባንክ ስላከናወን ና ስለጨረሰ ወደ ስራ ገብቷል። ስለዚህ እዛ ላይ እያንዳንዱ ተቀጪ ወይም ደግሞ በትራፊክ ህጉ አማካኝነት ጥፋቶች የሚፈጸሙበት ሰዓት ላይ ክፍያዎች በሚከፍልበት ሰዓት ላይ የተለያዩ እንግልቶችን ለመቀነስ ይሄኛው ከፍተኛ አስተዋጽኦ ያበረክታል ብለን እናስባለን። አጠቃቀሙ በጣም ቀላል የሆነ የኦሮሚያ ህብረት ስራ ባንክ ኢብር ከሚባል ከራሱ ኤጀንት ጋር አብሮ የሚሰራ በመሆኑ የመጀመሪያ የሚያስፈልገው የኢብር አካውንት ክሬት ማድረግ ብቻ ነው። በዛ ውስጥ ወይም ደግሞ የኦሮሚያ ህብረት ስራ ባንክ አካውንትም ካላቸው ከአካውንታቸው እዛው ዲዳክት ወይም ደግሞ ትራንስፈር የሚደረግበት ሲስተም ነው የሚሆነው። ነገር ግን እዛ ውስጥ ላይ ተቆጣጣሪዎቻችን አሉ። በትራፊክ ማኔጅመንት ኤጀንሲ ወደ 1000 የሚደርሱ ተቆጣጣሪዎች አሉ። እንዲሁም ደግሞ ትራፊክ ፖሊሶች ከ1000 በላይ ተቆጣጣሪዎች አሉ። እነኚህ ተቆጣጣሪዎች የሞባይል ቁጥራቸውን መሰረት ባደረገ መልኩ መረጃቸው እዛ ሲስተም ላይ ወይም ደግሞ የቢራ አካውንት ላይ ተመዝግቧል። ስለዚህ ህጋዊ ያልሆነ አካል እዛ ውስጥ መመዝገብ አይችልም። ካልተመዘገቡ ነው አክሰስ ማድረግ አይችልም። ስለዚህ አንድ ትራፊክ ፖሊስ ቢቀጣው ወይም ደግሞ የትራፊክ ተቆጣጣሪ ቢቀጣው የሚቆረጥለትን ፓድ ይሰጠዋል ለተቀጭው። ተቀጭው ደግሞ ፓዱ ላይ የተጻፈውን ነገር ኢብር አካውንት ገብቶ ሙሉውን ዳታውን ነው የሚመዘገበው። ለማመሳከር በኋላ ከወረቀቱ ጋር እዛው ማመሳከር ይችላል። ከደቂቃ ባልበለጠ ጊዜ ላይ መረጃውን ሞልቶ ክፍያውን ከፍሎ ተስተናግዶ የሚሄድበት ሲስተም ነው። ይሄ በእርግጥ በአንድ ባንክ ላይ ብቻ ነው የተጀመረው። በቀጣይነት ቀሪዎቹ አራት ባንኮችም ይህንን ሲስተም ለመስራት የራሳቸውን እንቅስቃሴ እያደረጉ ነው። ምክንያቱም አብዛኞቹ ባንኮች የራሳቸውን የሞባይል ሲስተም የሚሰሩበት የተለያዩ ዋሌቶች ያላቸውና ያንን ፕሮሰስ እያደረግን ነው። መልካም። ምናልባት የመጀመሪያው እንግዲህ በአንድ ባንክ ነው የጀመራችሁትን አሁን እንዳሉት ከሆነ ለማስፋትም ጥረት ይደረጋል። ግን የመጀመሪያ ላይ ችግሮች ያጋጥሟችኋል? ከዚህ ከኔትወርክ ጋር ተያይዞ ብዙ ጊዜ የመቆራረጥ ነገሮች ይኖራሉ በሌሎች ሰርቪሶች ላይ እና እሱን ለመቅረፍ ምን እየተሰራ ነው? ከኢትዮ ቴሌኮም ጋር በቅንጅት መስራትም ጋር ተያይዞ ያው በምንችለው አቅም ከሚመለከተው አካል ጋር በተለይ ከቴሌኮሙኒኬሽን ጋር የተለያዩ ስራዎችን እየሰራን ነው። ለዚህ ለትራፊክ ቅጣቱ ከሌሎች በተሻለ መልኩ እንዳይቆራረጥ ወይም ደግሞ የራሱ የሆነ ዴዲኬትድ የሆነ ላይን እንዲኖረው ለማድረግ የተለያዩ ስራዎች እየተሰሩ ነው ያሉት። አሁን ሲስተማችንም የሚሰራ በወረዳ ኔት አማካኝነት ነው። በተሻለ መልኩ ከሌሎቹ የተሻለ ኔትወርክ ሲስተም አለው። ነገር ግን ሙሉ በሙሉ ደግሞ 100% ፐርፌክት ነው ማለት አይቻልም። አንዳንዴ ወጣ ገባ የሚሉ ነገሮች አሉ። ስለዚህ እኛ አማራጮችን ስንፈጥር አንድ ህብረተሰቡ እኛ የመረጥነው አንድ ቦታ ላይ ብቻ እንዲስተናገድ አይደለም እንፈልገው ና እኛ አማራጮችን መፍጠር ሰው ወደ የፈለገበት ቦታ ላይ ሄዶ እንዲስተናገድ የሚችል ነው እና አንዳንድ የዚህ አይነት ሲስተሞች በሚቆራረጡበት ሰዓት ላይ የእኛም ዴዲኬትድ የሆኑ 5 ብራንቾች በ5ቱም ቅርንጫፎቻችን ላይ አሉን። ያንን አገልግሎት እየሰጡ ነው የሚገኙት። ምናልባት የመጨረሻን አድርገውና ሳምንታዊ ትራፊክ አደጋን በተመለከተ በከተማዋ ምን ይመስላል የሚለው እናንሳ። እንግዲህ አሁን በተለይ ይህ ሳምንት የበዓል ዋዜማዎች ናቸው። ከፍተኛ የትራፊክ መጨናነቅ የሚፈጠርባቸው ናቸው። በተለይ ከሌሎች ጊዜያት በበለጠ መልኩ አብዛኛው ተሽከርካሪዎች ወደ ከተማ የሚገቡ የተወሰኑ ደግሞ ከከተማ የመውጣትና የመግባት ነገር የሚታይበት ስለሆነ ከዛም ባለፈ ደግሞ የአየር ሁኔታውም የዝናብ ሁኔታ ስለሆነ
አንዳንድ ብዙ ቦታዎች ላይ የመጨናነቅ ሁኔታዎች አሉ። ያንን ከመጀመሪያው ከጧት ስንነሳ ወይ ደግሞ ወደ ሲስተሙ በመንገባበት ሰዓት ላይ የትኛው ቦታዎች ላይ የተሻለ ነው ያልተሻለ የሚለውን ነገር ማየት ወይ ደግሞ መመልከት ያስፈልጋል። ከሌሎች ጊዜ በተሻለ መልኩ ደግሞ ለሌላውም ቅድሚያ በመስጠት እኛም ደግሞ በአግባቡ የምንንቀሳቀስበትን ነገር ማመቻቸት አለብን ብለን ነው የምናስበው። ያንን መሰረት በማድረግ ከትራፊክ ፖሊሶቻችን ጋር እየተባበርን በሁሉም ቦታዎች ላይ ከፍተኛ የቁጥጥር ስራዎች እየተሰራ ነው። የቁጥጥር ስራ ለመቅጣት ሳይሆን በተቻለ መልኩ የትራፊክ እንቅስቃሴው ሰላማዊ እንዲሆን እንዲሁም ደግሞ ከአደጋ የጸዳ እንዲሆን የተለያዩ ስራዎች እየተሰሩ ናቸው ያሉት የአዲስ አበባ ማኔጅመንት ትራፊክ ማኔጅመንት ኤጀንሲ ምክትል ዋና ዳይሬክተር አቶ ብርሃኑ ግርማ፣ ለጊዜዎት በጣም እናመሰግናለን። አመሰግናለን። መልካም ቀን።